በመንግስት በግል አካላትና በወጣቶች ቅንጅት የሚንቀሳቀሰው ጀነሬሽን አንሊሚትድ ዓለም አቀፍ ጥምረት ለ1.8 ቢሊዮን ወጣቶች ክህሎት በመገንባት የተለያዩ የስራ እድሎችን እያገናኘ ይገኛል። ተቋሙ ከሌሎች ዓለማት በተጨማሪም በኢትዮጵያ የስራ ፈጠራ ሀሳብ ያላቸውን ከ700 በላይ ወጣቶችን አወዳድረው ሁለት ተወዳዳሪዎችም በኒውዮርክ አሜሪካ ለሚካሄደው ዓለም አቀፍ የወጣቶች ውድድር መርጧል። በዚህ ውድድር ላይ ተሳታፊ የሆኑ ወጣቶች በሀገሪቱ በተለያዩ ዘርፎች ችግሮችን መፍታት የሚቻልባቸውን አዲስ የፈጠራ ስራ ይዘው የቀረቡ መሆናቸውን ተናግሯል። አዲስ ስትሪም ነው ብለን እናስባለን። ምክንያቱም እስካሁን ድረስ የነበረው የሽመና መንገድ ባህላዊ በሆነ ወይም የትራዲሽናል ዌይ ነበር የሚጠቀመው። ከዚህ በፊት የተሰራ ዘመን አውቶሜትድ የሆነ የሽመና ማሽን በሀገራችን አልነበረም። እንደ ሀገር አዲስ ፕሮዳክት ይዘን መጥተናል። ይዘን የመጣ ነው ማሽን የህጻናት ካለ ጊዜያቸው የተወለዱ ህጻናትን የመተንፈሻ ሰፖርት ሊሰጥልን የሚችል ማሽን ሲሆን ይህ ማሽን በሀገራችን የማይገኝ ነው እና እነዚህ ህጻናት በቶሎ አገግመው ወደ ቤተሰቦቻቸው እንዲቀላቀሉ የሚያደርግ ነው። እኛ የኮምፒውተር ቋንቋ ወይም ፕሮግራሚንግ ላንጉጅን የሚያስተምር መተግበሪያ አፕሊኬሽን እና ዌብሳይት ነው የምንሰራው። እሱን ችግር አይተናል የሆነ ያለ በሀገር ደረጃም በግሎባሊ እና አይ ቲንክ ለሱ ይሆናል ብለን የምንመጥነውን አይዲያ ነው ይዘን የቀረብ ነው። የመተንፈሻ አጋዥ ማሽን ይዘው የቀረቡትና የኮምፒውተር ቋንቋን የሚያስተምር መተግበሪያ በመስራት አንደኛና ሁለተኛ የወጡ ወጣቶች በዓለም አቀፍ የወጣቶች ውድድር ተሳታፊ መሆናቸው ክህሎታቸውን እንደሚያዳብርላቸው ይገልጻሉ። አሁን እንግዲህ እንደ አሸናፊ መሆናችን መጠን የተሰጠን ኃላፊነት አለ። ይሄን አይዲያ ይዘን እስከ መጨረሻ ጥግ ድረስ የመግፋት ኃላፊነት አለብን። ኤንድ ከዚህ በኋላ ደግሞ ሀገራችንን ወክልን ውጭ ሄደን ልንወዳደር ስለምንችል ያን ለዛ ጊዜ የሚመጥን ዝግጅት ከኛ ይጠበቃል ብዬ ገምታለሁ። ከኛ የሚጠበቀው በቀጣይነት ይህ የሰራነውን ማሽን ፈርዘር ዴቨሎፕ በማድረግ ለሀገራችን የተለያዩ የሕክምና ተቋማት ተደራሽ ማድረግ፣ እንዲሁም ችግሩ በኢትዮጵያ ብቻ ሳይሆን ሰብ ሰሃራን አፍሪካ ላይ የሚገኝ ስለሆነ በቀጣይነት ደግሞ የሀገራችንን ችግር ከፈታን በኋላ ወደዛም ኤክስፓንድ በማድረግ ለሌሎችም የምትረፍ አላማ ነው ያለን። ይህንን ውድድር ያመቻቸው አጋር አካላት በኢትዮጵያ ክህሎት ያላቸውን ስራ ፈጣሪ ወጣቶች ሀሳባቸውን ወደ ስራ የሚቀይሩበትን አግባብ እንዲፈጥሩላቸው ጥሪ ያቀረበው የስራና ክህሎት ሚኒስቴር ነው። አሁን የምንሰራው ስራ በጣም ከብዙ ከውቅያኖሱ ጠብታ ነው እና በዚህ አጋጣሚ በዚህ ስራ ላይ የተሰማራችሁ አጋር አካሎቻችንም ሌሎችም ይሄንን ሀሳብ በመላ አገሪቱ የምናሰፋበት በርካታ ወጣቶች የዚህ ድል ተጠቃሚ የሚሆኑበት አሸናፊዎች ጥቂት ሊሆኑ ይችላሉ፣ በርካታ ተወዳዳሪዎችን የምናሰፋበት ሁኔታ እንድናመቻች በዚህ አጋጣሚ ጥሪ አስተላልፋለሁ። ለስራ ፈጣሪ ወጣቶች የብድር አገልግሎት በተለየ መልኩ የሚያገኙበት አሰራርን በመፍጠር በስራ ቀጣይነት እንዲኖራቸው ማድረግ እንደሚገባም ተገልጿል። ሀሳቡን ይዘው ደግሞ ሲወጡ በተለያየ ሌቭል የገንዘብ አገልግሎት ለወጣቶች ወጣቱ አሁን ብዙ ጊዜ የብድር ማስያዣ የለው፣ ልምድ የለው። ስለዚህ ቢዝነስ ሀሳቦቹ ሁሉም ውጤታማ ላይሆኑ ይችላሉ፣ ግን የሚሆኑትና የማይሆኑበትን የሚለዩበት የህግ ማዕቀፍና አገልግሎቶች በርካሽና አፎርደብል በሆነ መልኩ ቢመቻችላቸው ጥሩ ነው። ከዛ በላይ ደግሞ የዚህ የንግድ ፍቃድ እና የግብር ስርዓቱ ለአዳዲስ ጀማሪ የንግድ ተቋማት ግብር መጠበቅ የለበትም። ጀነሬሽን አንሊሚትድ የወጣቶች ውድድር በቀጣይ ሁሉም ክልሎች ተሳታፊ የሚሆኑበት አሰራር እንደሚፈጠርም ተመላክቷል።